ሰላም የተወደዳችሁ ኮሜዲያን ሸቱ ባላለው 67 ኪሎ ነኝ ቁመቴ እንተው እስከዛሬ ማጋራችሁ ያልተሳኩት ነው ፍቅር ታሪኮቼን ነበር ዛሬ ግን ማካፈላችሁ የተሳካውንና አሁን ያለውን ፍቅር ታሪኬን ነው ከዚህ በፊት ዩኒቨርሲቲ ተማሪ ያለው የዛሬ 10 ዓመት የዛሬ 9 ዓመት የነበሩኝ ፍቅር ታሪኮች በስኬት የተደመደሙ አይደሉም። በተደጋጋሚ መተውን አለመፈለግን ስልክ ሲደውል ሳይነሳልኝ መቅረትን በስሜት መጎዳትን አስተናግጃለሁ እንደምታውቁት። ብዙ ጊዜ ይሄንን ታሪኬን አጋርቻችኋለሁ። አሁን ዛሬ ላይ ሆኜ የማወራው ታሪክ ካለፈው ታሪኬ እጅግ በጣም ትልቅ ትምህርት ከማግኘቴ ጋር የተያያዘ ነው። ለካ ነገሮች ብዙ ጊዜ ሳይሳኩ ሲቀሩ እኛ በቃ እግዚአብሔር እንደማይወደን ወይ ደግሞ ሰው እንደሚጠላን ምን አርጌ ነው ምን ሆኜ ነው እንላለን። ግን አንዳንዴ ጊዜን መጠበቅ ያስፈልጋል ትክክለኛውን ጊዜ። የዛሬ 10 ዓመት እኔ የፍቅር ግንኙነት ውስጥ ብሆንም አሁን ላለሁበት ለዛሬው ማንነቴ ግን ዝግጁ አልነበርኩም። የዛሬው ማንነቴ ስላችሁ የዛሬ 10 ዓመት ከፍቅረኛዬ ጋር ምን እናወራ ነበር ዩኒቨርሲቲ ግቢ ውስጥ በቃ እንደወጣን ተጋብተን ልጆች ወልደን እንደዚህ አይነት ቤት ሰርተን እንደዚህ አይነት ኑሮን እንኖራለን ይላል። ስለተዳር እናወራ ነበር ግን የእውነት እኔ ለተዳር ዝግጁ ነበርኩኝ የሳስብ ውሸት ነው ለተዳር ዝግጁ አልነበርኩም። ምንም አይነት የስነ ልቦና የኢኮኖሚና የሁኔታ ዝግጅት አልነበረኝም። ከዛ በኋላ በተደጋጋሚ ያልተሳኩትን የፍቅር ግንኙነቶችን አሁን መልስ ቢሳስባቸው ተሳክቶ ቢሆን ኑሮ ምን ሊሆን ነበር ማለት እንግዲህ የዛሬ 10 ዓመት እኔ አግብቼ ልጆች ወልጄ ቢሆን ኑሮ ምናልባት አሁን ያለው ውሸቱ ይፈጠር ነበር ቢሳስብ ጥያቄ ነው የሚሆንብኝ። በኋላ ስታንዳፕ ኮሜዲያን መሆን እንደምፈልግ ህልሜን ከተረዳው በኋላ መንገዴን ከጀመርኩ በኋላ ሁለተኛውን ስታንዳፕ ኮሜዲያን ካወጣው በኋላ አንድ ቀን የፌስቡክ ሜሴጅ ተላከልኝ። ከዛ ያን ሜሴጅ አነበብኩት። ሜሴጁ በጣም አድናቂ ነኝ፣ ምሰራው ኮሜዲ ስራ በጣም ደስ ይላል፣ ጎበዝ ነህ፣ በርታ፣ ቀጥል ምናምን ይላል። ያድናቂ ሜሴጅ ነው። አሁን ዝና ደግሞ ሲጀመር ይሄ የመጀመሪያዎቹ የዝና ጊዜያት ላይ በቃ እያንዳንዷ ሜሴጅ ደስ ትላለች፣ ማተር ታደርጋለች። ሰው ደውሎ አሪፍ ነው ምናምን ሲል በጣም ንምጠን ነው፣ በቃ ደስ ይላል። በተለይ የውጭ ሀገር ስልክማ ወይኔ ቢኮዝ አዲስ ነው ለእኔ። በቃ ጎበዝ መባል ትችላለህ፣ አድናቂ ነኝ መባል አዲስ ነገር ነው። ምክንያቱም እኔ ራሱ ለራሴ እርግጠኛ አይደለሁም እንደምችል፣ ገና እየሞከርኩ ነው። ስለዚህ ሰዎች ማረጋገጫ እየሰጡኝ ነው። እና ያንን ሜሴጅ በጣም በደስታ ነው የመለስኩት። አመሰግናለሁ በጣም ቴንኪዩ ምናምን አልኩኝ። ከዛ ቀጣይ ስታዘጋጅ ጥራኝ ምናምን የሚል ሜሴጅ ላከች ማለት ነው። ሴት ነች እኮ። ከዛ ቀጣይ ስታዘጋጅ ጥራኝ ሆና ችግሬ ለመረጋብዝሻለሁ ምናምን ማለት ጀመርኩኝ። ከዛ በኋላ በቃ ቻት ማድረግ ተጀመረ። ዝም ብሎ እንዴት ነህ ሰላም ነው አለው። እግዚአብሔር ይመስገን እንዴት ነው ዛሬ ስራ እንዴት ነው? አይ ቆንጆ ነው። አንቺ ስራ እንዴት ነው? በጣም አሪፍ ነው። እረፍት ሰዓት የሻይ ሰዓት ወጥቼ ነው የማናገር ምጽፍልህ ምናምን ደስ የሚሉ ይሄ የሪሌሽንሽፕ ሲጀመር የምትጻጻፏቸው አይነት ሜሴጆች መጻጻፍ ጀመርን። የሆነ ቀን ለምን በስልክ አናወራም የሚል ጥያቄ ተነሳ። የስልክ ቁጥር ተላከልኝ። ደወልኩ ማለት ነው። ድምጿን ሰማሁት። አወራን። በጣም የሚገርም ወሬን ያወራ ነው። ከዛ መደዋወል ተጀመረ። በቀን ሁለት ጊዜ ሶስት ጊዜ ምናምን መደዋወል ተጀመረ። እናወራለን፣ ስለ ቀን ውሏችን እናወራለን፣ ስለ ስራ እናወራለን። ከዛ በአካል እንገናኝ ተባለ ማለት ነው። አስታውሳለሁ የመጀመሪያ ቀን የተገናኘ ነው። እኔ የኪራይ ቪትስ ነበር ያን የምነዳው። ኪራይ ነው አትልም? ምን አልተገረፍክ? ምን አስለበለፈ? የኔ ምነው አትልም? ኪራይ ምነው አትልም? ዝም ብለህ የምንነዳው እና ዝም ብዬ ቪትሴን እየነዳው ሄድኩኝ። የተገናኘ ነው ሴንቸሪ ሞል ላይ ነው። ሴንቸሪ ሞል ፉድ ኮርት አለ ከላይ። ፉድ ኮርቱ ላይ ከውጭ ነው የተገናኘ ነው። እና አስታውሳለሁ ጸጉሯን ፍሪዝ አርጋን የመጣችው የመጀመሪያ ቀን። ይሄም ነግራችሁ ታሪክ የዛሬ 3 ዓመት ነው። የሚበላ ነገር ልጋብዛት ስል አረኔ አልፈልግም አለች። በልቻለሁ በፍጹም አልፈልግም አለች። ጁስ እየጠጣን ያወራ ነው አስታውሳለሁ። በነገራችን ላይ ያው ምናልባት ለእሷ ፕራይቬሲ ስላለቀውም እንጂ የመጀመሪያ ቀን የተገናኘን ቀን የተነሳ ነው ፎቶ አለ። እዛው የተነሳ ነው ጁሳችን እየጠጣን አወራን። እና የዛን ቀን ስንገናኝ በኋላ እሷም እንደነገረችኝ እኔም እንደጠበቅኩት አይደለም እሷን ያገኘኋት፣ እሷም እኔ እንደጠበቀችኝ አይደለም ያገኘችኝ ማለት ነው። ምክንያቱም እሷ በቲቪ ነው የምታገኝ፣ በአካል እንግዲህ ያው ብዙ ሰው በአካል ሲያገኘ አንተ እንደዚህ አጭር ነህ እንዴ ምናምን ይለኛል። ስነ ስርዓት ያዙ እናንተ ሰዎች ግን እንከባበር እሺ። ማለት እኔ ሙሉ ቁመቴን ይዤ አልወጣም፣ በማንኛውም ሰዓት ስንቀሳቀስ ሙሉን ይዤ አልወጣም። ግማሹን ቤት አስቀምጬ ነው የምወጣው እና ሙሉን ቲቪ ላይ ነው ይዤ የምወጣው። እና እኔም እንደጠበቅኩት አይደለም ያገኘኋት። ማለት የምትስሉት ሰው አላል? ዝም ብላችሁ በምናብ ስልክ ስታወሩ ምናምን ትስሉ የለ ሰው። ተገናኘን፣ ተለያየን። ማለት በጣም ኦቨር ጓጉተን ወይኔ ድጋሚ ባገኘሁት ብለን አይደለም ሁለታችንም የተለያየ ነው። ከዛ በኋላ ግን መደዋወሉ አልቆመም። ሻይ ቡና ማለት ጀመርን። እንደዚህ አይነት ጊዜዎች እያሳለፍን ቆየን። ከዛ በጣም የማረሳው አንድ ቀን ተገናኘን። ከዛ እንዳልኳቸው ነው ስሜታችን ያን ያህል የሞቀ አይደለም፣ ቀዝቃዛ ነው። ምክንያቱም እኔ ጋ ምን አለ አሁን ህልሜን ነው እንጂ ማራመድ ያለብኝ የፍቅር ግንኙነት ውስጥ መግባት የለብኝም የሚል እምነት አለ እኔ ጋ።
ስለዚህ ቁጥብ ነኝ ለሆነ ለቅቅብዬ ወደ ሪሌሽንሺፑ አልመጣውላት እሷም ገና ያያጀቺ ነው እሷ እንደውም በዛው ወቅት አባቷን በህይወት አታይ ነበረበት ወቅት ስለሆነ ሀዘን ውስጥ ነች ድብርት ውስጥ ነች እንደዚህ በጣም ለፍቅር ግንኙነት 100 በ100 ምትመጣበት ታይም አልነበረም እሷም ልቧ ገና ክፍት 100 በ100 አልነበረም ስለዚህ ተገናኘንና በቃ ያው እንደ ጓደኛ ነው የምናወራው ምንም እንለው ግን ማቆም አለብን መቀጠል የለብንም ምክንያቱም እኔም ያን ያህል አሁን ላይ ለፍቅር ግንኙነት ሬዲ አይደለሁም አልኳት እሷም በቃ ካልክ ችግር የለም ማቆም እንችላለን ቀለል አርጋ ነው ያለችው ማለት ነው ከዛ የዛ ቀን ማረሰው ነገር ምንድነው መሳበልተናል ከዛ ተለያየን ቻው ቻው ተባባል በቃ ተለያየን ማለት ነው እዛ ካፌ መገናኛ ነው እሷም ትሄደው 22 ጋር ነው ያለነው በቪትስ መኪና አወረድኳትና ታክሲ አሳፈርኳት ማለት ነው እስከ መገናኛ ከዛ እኔ ወደ ቤት ሄድኩኝ ቦርሳው ስገባ ብሩ የለም 1500 ብር ይዛ ነበር ከቤት ስትወጣ ብሩ የለም ማለት ነው የታክሲ ምን ትክፈል ከዛ እንደምንም ባለ ታክሲውን ይቀርታ ብር ጥዬ ነው አውርደኝ ብላ ወረደችና ደወለችኝ ብሩን አንተ ጋር ነው እንዴ አለች የምን ብር 1500 ብር ይዤ ነበር የለም ቦርሳው ውስጥ 1500 ብር በጣም ነው የደነገጥኩት ማለት ነው ለምን በላኝ ለለኝ 1500 ብር ይሄ ልጅ 1500 ብር በልቶይ ነው እንዴ ንለያያለኝ እንዳትለኝ በጣም ደነገጥኩኝ ከዛ በቃ ነይ ችግሬ ለማልኳት መጣች ተገናኘ ስንገናኝ በጣም ጥሩ ጊዜ አሳለፈን ማለት ይሄ ንለያይ ምናምን ያለውን ረሳ ነው ማለት ነው እንደ አዲስ አውርተን በቃ አበልተን ተተን አምሽተን በጣም ደስ የሚል ጨዋታ ተጫውተን ነው ያንን ጊዜ አሳለፈን ከዛ እንደ አዲስ ቀጠለ ማነው ግንኙነቱ ኦልሞስት ተለያይተን ወይ ማቋርጠን ነው የነበረው ግንኙነት 1500 ብር እንዲቀጥል አረጋው ማለት ነው ከዛ በኋላ ስቲል እንዳልኳችሁ እኔ በጣም ታይም የምሰጠው ለህልሜ ነውና ፍራሃቴን ነግራታለሁ እኔ አሁን ማተኮር የምፈልገው ስራዬ ላይ ነው ስታንዳፕ ኮሜዲ መስራት ፈልጋለሁ ድምጽ መሆን ፈልጋለሁ ለብዙ ሰዎች በቃ ብዙ ነገር መስራት ፈልጋለሁ ግን እምትችይን ከሆነ ነው ማለት ላንቺ እምትፈልግ ይሁን ያለው ወንድ ልጅ ለሴት ሊሰጠው የሚገባውን ጊዜ ላልሰጥሽ ይችላል የሚያረጋውን እንክብካቤ ላላረግልሽ ይችላል ትችይኛለሽ ወይ ሚል ጥያቄ ሁሌ ስንገናኝ ጠይቃታለሁ ሁሌ እርግጠኛ እንድትሆን እንደው አይላፉ ነው በኋላ ሲገባበት ይተዋል እንዳትለይ ማለት ነው እሷም ሁሉ ግዜ ስብእናህን ነው መወደው ማንነትህ ነው ስለዚህ አንተ እምታረገው መልካም ነገር እኔንም ስለሚያስደስተኝ ጊዜ ሰጣሃለሁ ህልምን አሳክተ የምትፈልገው ደረጃ ደርሰ ስትጨርስ ከዛ በኋላ ግን በቃ ለኔ ልክ እንደ ሚስት እንደ ፍቅረኛ የሚገባኝ ጊዜ እንድሰጠኝ ፈልጋለሁ እስከዛ ግን ዋጋ ከፍላለሁ ሚል ነገር ሁሉ ግዜ ቃል ትገባልኛለች አፊርሜሽን ትሰጠኛለችና ኢቭን ቶሎ ለመጋባት እንዳታስብ በተቻለ ይመጣን ይሄን ነገር ነግራት ነበር አሁን ምን አይነት ነገር ቼክ አረጋለሁ መሰላችሁ ነው ያው አሁን እንደ ሴት እሷ መውለድ አለባት ማግባት አለባት አይደለ ቶሎ እኔ ደግሞ እንግዲህ ታዋቂ ሰው ይሆንኩኝ ስመጣ ከብዙ ሰዎች ጋር ገናኛለሁ ምናምንና አሁን እሷ በአፋ ብትለኝም በተግባር ግን ተጽኖል ታረግብኝ ትችላለች ማለት ቶሎ እንድንጋባ ለሷ ጊዜ እንድሰጣት ስልክ ስደውላ እንዳንዴ አላነሳም ቀረጻ ላይ ረጅም ሰዓት ሰውን ስትደውላለች አላነሳም የኛ ስራ 24 ሰዓት ነው የሚሰራውና ሶ ምንድነው ኢንዳይሬክትሊ ተጽኖል ታረግብኝ ትችላለች ምንድነው ስልክ አታነሳም እንዴ ብላ ብታኮርፈኝ ለምሳሌ ስታኮርፈኝ እኔ ደግሞ እንዳታኮርፈኝ ብዬ በቃ ስራዬን እየተውኩ ስልክ ላነሳ ይችላልው ጊዜ ወደዚህ ከፍል ይችላል ስለዚህ ኢንዳይሬክትሊ በጃዙር ተጽኖ እንዳታረግብኝ በጣም ፈተናት ነበር እጠነቀቅ ነበር የእውነት ቃሏን ተጠብቃለች ወይስ አጠብቅም የሚለውን ማለት ነው ግን የሚገርመው በተለያየ መንገድ በፈተናትም በቃ አምናበት ትታልኛለች በቃ ንጻነቴን ትታልኛለች ግን ሁሉ ግዜ ስፈልጋት አለች በጣም በሚደንቁ ኔታ ማለት ነው ቤታችን በጣም ሩቅ ለሩቅ ነበር የሶስት ታክሲ መንገድ ነበር ግን በፈለኳት ጊዜ አለች ትመጣለች በቤት ቴክየር ታረገኛለች በስራ ጉዳይም በፈልጋት አለች በተለያየ እኔ እሷን በፈለኳት ጉዳይ ሁሉ አለች ምንም አይነት ተጽኖ አታደርግብኝም ማለት ሳይኮሎጂካሊ በደንብ ነው እኔ ቼክ ማረጋት ማለት ነውና ነፃውኝ ስራዬን እንድሰራ ህልሜ እንዲሳካ ጭራሽ ከጎኔ ይሆነች እግዚአብሔርም እየባረከን እንደውም ጭራሽ የኔ ዝና የኔ እውቅና የኔ ሀብ የኔ ተቀባይነት የኔ ሞገስ እየጨመረ ነው የሄደው በመሃል መንገራገጮችም ገጥመውን ያቃሉ ምንም 3 አመት ሙሉ ሪሌሽንሺፑ ምንም እንከን ሳይገጥመው ሄዷል ማለት አይደለም በመሃል አንድ ጊዜ በቃ ስቲል አሁንም ምን ተሰማኝ እኔ እሷን ዝም ብዬ በቃ ጊዜዋን እየገደልኩባት እንደሆነ እኔ ህልሜ ላይ ብቻ ፎከስ ማድረግ እንደምፈልግ ገና ብዙ ማሳካት የምፈልጋቸው ነገሮች እንዳሉ ስለተሰማኝ ምን አልኳት በቃ ማቆም አለብን አልኳት በመሃል አንድ አመት ከሩብ ምናምን አካባቢ ወይም ተኩል አካባቢ ሊሆነን ሲል በቃ ማቆም አለብን አልኳት ለምን በቃ እኔ ሬዲ አይደለሁም ለዚህ ሪሌሽንሺፕ እየተሰማኝ አይደለም ፊል እያረኩት አይደለም አንቺን ዝም ብዬ ታይምሽን ዌስት እያረኩብሽ ነው አንቺ እኔን እየጠበቅሽ ነው ኑሮሽን እየኖርሽ ላይሆን ይችላል እኔ ግን ኑሮዬን እየኖርኩ ነው እና በቃ ማቆም አለብኝ አሁን ሙሉ ለሙሉ ልቤ ልሰጥሽ አልችልም ብዬ እሺ ብላ ተስማምተን ለሆነ ለ15 ቀን ለምናምን ለ3 ሳምንት ያህል በመሃል ተለያይተን ነበር ምንም እኮ ጠብ የለም በቃ አንድ ቀን ተኮራርፈን አድረናናቅ ምንም ጠብ የለም በጣም ስሙዝ ነው ሪሌሽንሺፑ ግን እንዳልኳችሁ የቁርጠኝነት ጉዳይ ያሳስበኝ ነበር እኔ ኮሚትድ ነኝ የሚለው ስለዚህ ተለያየን ከዛ በተለያየንበት ሰዓት እንደ ነገ ጾም ሊገባ ነው የፋሲካ ጾም ምን ያህል እንደምወዳት ያወቅኩት በዛን በተለያየንባት ሁለት ወይም 3 ሳምንት ነውና ከመላእክታችን በፊት አይስክሬም አምሮኛል እትለይ ነበር
ቀጥታ አይስክሬም ገዝቼ አቤቷ ድረስ ሄድኩኝ። አቤቷ ሲሄድ ባጋጣሚ ማንንም የለም ቤት ደውዬ ላጠሯትና አይስክሬሙን ሰጠዋት። አወራንና በቃ እርግጠኛ ሆኛለሁ ምን ያህል እንደምወድሽ አውቄያለሁ፣ ስለዚህ ካንቺ ጋር ነው መቀጠል የምፈልገው የሚለውን ነገርኳት። እሷም እኔን እንደምትወደኝና ከኔ ጋር መቀጠል እንደምትፈልግ ነገረች። ከዛ በኋላ እንደ ባልና ሚስት ነው ቀጣዩን አንድ አመት ከአምስት ወር ያሳለፍነው። እያንዳንዱ ነገራችን አንድ ላይ ነው። በጣም ረጅም ጊዜ አብረን እናሳልፋለን። ግን እናሳልፋለን ስላችሁ ምናልባት የፍቅር ላይሆን ይችላል፣ ወይ የስራ ወሬ እያወራኋት ሊሆን ይችላል፣ ስለ ስራ እየነገርኳት እንዲያርግልኝ እንዲያርግልኝ እያልኳት ሊሆን ይችላል። ግን በጣም ደስ የሚል ጊዜ ነው ያሳልፍ ነው እና መድረስ ከምፈልግባቸው ቦታዎች አብዛኛውን ደርሻለሁ ብዬ አስባለሁ። እርግጥ ገና ከዚህ በኋላ ነው ብዙ አለም ያለው፣ ብዙ የሚቀረኝ ነገር አቺቭ ማድረገው ከዚህ በኋላ ነው። ግን በህይወቴ አሁን እዛ ቦታ ላይ ደርሻለሁ። ከዛ ምን አረግኩኝ? ሽማግሌ ላኩኝ ማለት ነው። በትክክል ከቤተሰባችን ውስጥ በዚህ በሽምግልና ሙያ የ20 ዓመት ልምድ ያላቸው በጣም ዘሩን በሙሉ ያጋቡት እነሱ ናቸው እንዳለ ማለት ነው። ጥርታቸው ብለው የነቀሉት በሽምግልና ነው። እነዚህ ጉምቱ ሽማግሌዎች በዚህ አጋጣሚ እግዚአብሔር ያክብርልኝ፣ አንዱ አጎቴ ነው። የአጎቴ ልጆች፣ የአክስቴ ልጆች ትልልቅ ሰዎች ናቸው። አጎቴ ልጆች ስላችሁ እነዚህም ትልልቅ ሰዎች በሽምግልና ወደ ቤተሰቦቿ ላኩኝ። ቤተሰቦቿም እግዚአብሔር ይስጣቸው አላሳፈሩኝም፣ ሽምግልናውን ተቀብለዋል። ስለዚህ ኦልሞስት አሁን የግለሰብ ትዳር ይዣሉ ማለት ነው። በጣም ብዙ ጊዜ ድንቅ ልጆች ላይ የሚመጡ ህጻናት ታዝባችሁ ከሆነ ይጠይቁኛል አይደል? ላገባ እያሰብኩ ነበርና እስካሁን አላገባህም? አገባ ባለቤት የለም ልጅ ወልደሃል? ምን ነው ከቅርብ ጊዜ በኋላ የሚመጡ ልጆች በሙሉ አግብተሃል ወይ ወልደሃል ወይ ለምትሉኝ ህጻናት በሙሉ ይኸው መልሴ፣ እንግዲህ አግብቻለሁ፣ እወልዳለሁ። እግዚአብሔር ይመስገን፣ እሱ ፍሬ ይስጠኝ ይሰጠኛል ብዬ አምናለሁ። እወልዳለሁ እና ድንቅ ልጆች ላይ የራሴን ልጅ ለማቅረብ ያብቃኝ፣ አሜን። እና ደግሞ የኔን የፍቅር ህይወት ሁልጊዜ እሽዬ አግባ እንጂ እንደው እባክህ አንተንም ፍሬ ማየት እንፈልጋለን፣ እግዚአብሔር በፍሬ ይባርክ፣ በሚስት በትዳር ይባርክ የምትሉኝ ውድ ኢትዮጵያውያን ኤርትራውያን ቤተሰቦቼ ደግሞ እያንዳንዳችሁ እንግዲህ ለጸለያችሁ ልጅ ጸሎት፣ ለመረቃችሁ ምርቃት፣ ላሰባችሁ ልጅ መልካም ሀሳብ በሙሉ እግዚአብሔር አምላክ እንደው በሰማይ ይክፈላችሁ። አሁን እግዚአብሔር ይመስገን የግራ ጎኔን አግኝቻለሁ። እንግዲህ በቃ ትዳር ውስጥ ገብቻለሁ በሉት። እንዲበዛለት አባት ደስ ይለዋል ልጅ ሲዳርለት። ሰርግ እንግዲህ ሰርግ ያው ሰርግ ማለት ነው። እሱን እናልፈዋለን። አዎ ስር በጣሽ ነው ሰርግ። አሁን በጣም ከባድ ሆኗል። ገና የቤት እቃ መግዛት አለ፣ ቤት መከራየት አለ፣ ብዙ ነገር አለ። ስለዚህ ሰርግ የሚለውን ነገር በቪዲዮ እንትን እናደርጋለን ዝም ብለን። አሁን አደራ ምላችሁ የሀብታም ሰርግ ቪዲዮ ዳውንሎድ አድርጋችሁ ብፌ ብሉ በያላችሁ በየቤታችሁ ረጅም ብፌ ያለው የሀብታም ሰርግ ዳውንሎድ አድርጉና ጨፍሩ። እቤት ፎቶ ደግሞ የኔም ፎቶ ዳውንሎድ አድርጋችሁ የሰርግ ቀን አብረን እንደተነሳን ፎቶሾፕ ስሩና አሳጥባችሁ አልበማችሁ ውስጥ ያዙ። የምትወዱኝ የምታደንቁኝ በሙሉ በዚህ አጋጣሚ ሰርግ ያው በያላችሁበት የሆነ ዘመድ ሰርግ ከጠራችሁ የሸቱ ሰርግ ነው ብላችሁ ብሉ። እናንተ ምን ቸገራችሁ? ዝም ብላችሁ አበሉ፣ ጨፍሩ ዝም ብላችሁ። የሆነ ሰሞኑን ሰርግ ከተጠራችሁ የሽዬ ሰርግ ነው በሉና ፖስቱ። በተረፈ ያው እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አንድ በመጨረሻ ማለት የምፈልገው ነገር ምንድን ነው? እኔ ህልሜ ከሶስት ዓመት በኋላ አምስት ዓመት ነበር እቅዱ፣ ሁለት ዓመት ኦልሬዲ አልፏል። ሶስት ዓመት ይቀረኝ። ገጠር ገብቼ ነው መኖር የምፈልገው። በጣም ሩቅ ገጠር፣ መንገድ የሌለበት፣ ውሃ የሌለበት፣ መብራት የሌለበት ገጠር ገብቼ መንገድ አሰርቼ ውሃ አስገብቼ መብራት እንኳን ካልተቻለ ሶላር አስገጥሜ ከብቶች ገዝቼ ላሞች ገዝቼ ወተት እያለብን እየጠጣን እያረስን የስታንዳፕ ኮሜዲ ትምህርት ቤት ከፍቼ እዛው ገጠር ውስጥ የፊዚዮቴራፒ ማዕከል ከፍቼ በተለይ ፓራላይዝ ልጅ ላላቸው እናቶች ስልጠና የሚሰጥበት በጣም አሪፍ የገጠር መንደር አቋቁሜ እዛ ገጠር ነው መኖር የምፈልገው። እና አንዱ ከሚስቴ ጋር እንድንግባባ ያደረገን ነገር ምንድን ነው? እሷ ይህንን ህልሜን ሼር አድርጋ ገጠር ለመኖር ፈቅዳለች። ይሄ በጣም ትልቅ የሚያስመሰግናት ነገር ነው። ምክንያቱም በአሁኑ ሰዓት ሰው አሜሪካ መኖር ይፈልጋል አይደል? አቅም ካለ ፈረንሳይ መኖር ነው እንጂ የሚፈልገው ገጠር መኖር ማንም በጤነኛ አይምሮ ህልሙ ካልሆነ በስተቀር አይፈልግም። መብራት የሌለበት ለምን ይሄዳል? ግን የኔ ውድ ሀሳቤን ተረድታ ገጠርም ቢሆን አብሬ ገብቼ ለመኖር ፈቃደኛ ነኝ ብላኛለች። ይህንን በተደጋጋሚ በተለያዩ ጊዜ አውርተንበት ከቃሉ አረጋግጫለሁ። እግዚአብሔር ፍቃዱ ሆኖ እንግዲህ ያው እኔንም እሷንም ደግሞ ወደ ገጠሪቱ ኢትዮጵያ ገብተን እኔ ከአንደኛ እስከ ስድስተኛ ክፍል አስተማሪ ሆኜ የኤሌመንተሪ ትምህርት ቤት እያስተማርኩ
መኖር ነው ምኞቴ። እንደ ዲጂታልና እየተመላለስኩ ዋናው ከተማ እየመጣው እየሄድኩኝ የመኖር ሐሳብ ነው ያለኝ። ከዛ ከኢኮን ጋር አብሬ ዘፍናለሁ እሚለውን አብረን እናያለን። እና የተወደዳችሁ እስካሁን አብራችሁ ስለቆያችሁ አመሰግናለሁ። በአዲሱ አመት ይሄንን አዲስ ዜና ልንገራችሁ ብዬ ነው። ይሄን ቁጥር ያዙት 0914582727 ለሰርግ ለማንኛውም በዓል ዘመናዊ ባህላዊ ቆንጆ ልብስ ስትፈልጉ ቢያሻችሁ በኪራይ ቢያሻችሁ በግዢ ሄለን ብራይዳል ዞን የትም በማይደገም ፈጠራ በአዳዲስ ዲዛይን የተሰሩ የባህል አልባሳት ካባዎች ዘመናዊ የወንድና የሴት የሙሽራ ልብሶች ሁሉም አለ። ብትፈልጉ በኪራይ ብትፈልጉ በግዢ ዝም ብላችሁ ደውሉ። ሰላሙን እንዲሁ እንደማረ ክብር ጋር ብቻችሁ ክብር ጋር ብቻችሁ